በደቡብ ክልል የሚገኙ ብሔር ብሔረሰቦችና ሕዝቦችን ሰላምና አንድነት ለማጠናከር ያሏቸውን ባህላዊ እሴቶች በማልማት መጠቀም እንደሚገባ ተመላከተ። የክልሉ ባህል ቱሪዝምና ስፖርት ቢሮ ባህላችን ለሰላማችንና ለአንድነታችን በሚል መሪ ሀሳብ ከሚዛን ቴፕ ዩኒቨርሲቲና ቤንች ሼካ ዞን ጋር በመተባበር ያዘጋጀው የባህል ሲምፖዚየም ተካሂዷል። ኢየሩሳሌም አረጋዊ። በሚዛን አማን ከተማ በተካሄደው ሲምፖዚየም መድረክ ላይ የተገኙት የደቡብ ክልል ስፖርት ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አቡቶ አኒቶ እንዳሉት ክልሉ በርካታ ብሔር ብሔረሰቦችና ሕዝቦች የሚኖሩበት በመሆኑ የብዙ ቱባ ባህል ባለቤቶች ናቸው። በብሔረሰቡ የሚተገበሩ እነዚህ የተለያዩ እሴቶች የግጭት አፈታት ስርዓት ያላቸው ናቸው ያሉት አቶ አቡቶ እስካሁን ከቀደሙት አባቶች የተወረሱ ባህላዊ እሴቶችን ዜጎችን ብሎም ሀገሪቱን ከጥፋትና ግጭት መታደጋቸውን ተናግረዋል። በአሁን ወቅት ከቴክኖሎጂ እድገት ጋር ተያይዞ ለዘመናት ሲተገበሩ የቆዩት እሴቶች በመጤ ባህል እየተዋጡ በተለይም ወጣቱ እሴቶችን በአግባቡ ከመጠቀም ይልቅ እንደ ኋላ ቀር ምልክት አድርጎ እየወሰደ እንደሚገኝም ጠቁመዋል። ችግሩን ለማቃለል ከፍተኛ የትምህርት ተቋማት መልካም እሴቶችን በጥናት ለይተው በማልማት ለትውልድ ማስተላለፍ የቆየ አብሮነትና ሰላምን ለማጠናከር በሚያስችል መልኩ ጥቅም ላይ እንዲውል ማገዝ አለባቸውም ብለዋል። የሚዛን ቲፒ ዩኒቨርሲቲ ፕሬዚደንት ዶክተር አህመድ ሙስጠፋ በበኩላቸው ኢትዮጵያ በርካታ ቋንቋዎች የሚነገሩባት የጥበብና ቅርስ እንዲሁም ባህላዊ እሴት ባለቤት እንደሆነች ገልጸዋል። ባህላዊ እሴቶቻችን ፍቅርና አብሮነትን በህዝቦች መካከል መቻቻልን በመረዳዳትና በመተጋገዝ አብሮ መኖርን የሚያጎለብቱ ናቸውም ብለዋል። እነዚህን የባህል ሀብቶች በምርምርና ጥናት አልምቶ ጥቅም ላይ እንዲውሉ ዩኒቨርሲቲው እየሰራ እንደሚገኝ ተናግሯል። በሚገኘው የጥናት ውጤት መሰረት ለጋራ ጥቅም እንዲውሉ ከማድረግ አንጻር ዩኒቨርሲቲው አስፈላጊውን ድጋፍ እንደሚያደርግም አስታውቋል። የቤንች ሸካ ዞን ምክትል አስተዳዳሪ አቶ ቀበሌ መንገሻ በዞኑ የሚገኙ ብሔረሰቦች መልካም ተጽዕኖ መፍጠር የሚያስችሉ እሴቶች ባለቤት ቢሆኑም በአግባቡ ጥቅም ላይ ከመዋል አንጻር በተገቢው አልሰራንበትም ብለዋል። ሲምፖዚየሙ በዞኑ መዘጋጀቱ ልምድ ለመቅሰም የሚያስችል ከመሆኑም ባሻገር ክፍተቶችን በመሸፈን አስተካክሎ ወደ ስራ ለመግባት ጠቀሜታ እንዳለው ገልጸዋል። በሲምፖዚየሙ ከሁሉም የክልሉ ብሔር ብሔረሰቦችና ሕዝቦች የተውጣጡ ተወካዮች እንዲሳተፉ መደረጉን የተናገሩት ደግሞ የክልሉ ባህል ቱሪዝምና ስፖርት ቢሮ ኮሚኒኬሽን ዳይሬክተር አቶ እንዳለ ወልደ አማኑኤል ናቸው። ባህል የሕዝብ ለሕዝብ ትስስር ለማጠናከር ለአብሮነትና ወንድማማችነት ያለው ፋይዳ ትልቅ ነው። ከዚህም ለባህል ልማትና ምርምር የሚያግዝ ግብዓት ይገኝበታልን ብለዋል። ለሁለት ቀናት በተካሄደው ሲምፖዚየም ባህላዊ እሴቶችን ለማሳደግና ጥቅም ላይ ለመዋል የሚያስችል አቅጣጫ ተቀምጧል። ጎጂ ልማዳዊ ድርጊቶችን በመከላከል ዙሪያ ምክክር ተደርጎበታል።